በአዲስ አበባ እስከ ሰኔ 30 2011 ዓመተ ምህረት ብቻ ከ7800 ያህል ግብር ከፋዮች ከ4 ቢሊዮን ብር ያላነሰ ግብር አልተሰበሰበም። የአዲስ አበባ ገቢዎች ባለስልጣን በተለያዩ ደረጃዎች የሚገኙ ለረጅም ጊዜ እዳቸውን መክፈል ያልቻሉ ግብር ከፋዮች ጋር ውይይት አካሂዷል። በውይይቱም ግብር ከፋዮቹ ሊስተካከሉ ይገባል ያሏቸውን ሐሳቦች አንስተዋል። እኛን ኢንካሬጅ አድርጉን፣ አበረታቱ። እስከዛሬ በኦዲት እንደዚህ በእዳ ስምምነት የነበሩ ብሮች እስከዛሬ በጥሩ ሁኔታ ሲከፈሉ ነበር ብዬ አላምንም፣ ግን የተሻለ አፈጻጸም ነበር እስከዛሬ ግን ብዬ አምናለሁ። በዚህ ዓመት ግን አንደኛ እኛ ስራ በጣም ተቀዛቅዞብናል፣ ሁለተኛ እስከዛሬ ያለንን ያለአግባብ ስለከፈልን መክፈል አቅቶናል። አቅቶን ነው ዛሬ እናንተ ጋር ያለን። በባለስልጣንና በግብር ከፋዩ መካከል መቃቃርና አለመተማመን እየፈጠረ ነው ይላል። ምኑ? ህጉ። ሌላ አይደለም እኮ ህጉ ነው የሚፈጠረው። ህጉ ይሄ 50% ከፍሎ ነው መሟገት የሚችለው የሚለው ህግ ሊሻርልን ይገባል። በከፊል ክሶች ተመሳሳይ ክስ የነበሩ ክሶች ምህረት ተደርጎላቸው ግማሹ ደግሞ ምህረት ያልተደረገበት 2009 የነበረን አይመለከታቸው አይመለከት የሚል ነገር መጣለን እና በጣም ያሳዝናል። እና ስለዚህ ወረድ ብላችሁ ነጋዴው ከጎዳና እየወጣ ነው ቢያ ስቲል ከጎዳና ወጥተንም ስራ ፈተንም ክሱ ግን አልለቀቀንም። ግብር ከፋውን የሚያነሳው ቅሬታ ለመፍታት የከተማው ገቢዎች ባለስልጣንና ካቢኔው ይሰራል ተብሏል። አንዱ የታክስ አስተዳደሩን ማስተካከል አንድ የሪፎርም አጀንዳ ነው። ሁለተኛው አጀንዳ የታክስ ህጎችን የማሻሻል አጀንዳ ነው። ይሄም በሚመለከተው አካል በዝርዝር ይዞ እየሰራበት ያለ ግብር መረጃ ሲጠፋ በግምት ይጣላል። በግምት እንዲጣል ህግ ተቀምጧል ማለት መረጃ ከያዘ ግን አንድ ሰው እሱን መረጃ ይዞ ገቢዎቹን በአግባቡ ሰርቶ ራሱ ነው ግብሩን ማሳወቅ ያለበት መክፈል ያለበት። የታክስ ቤዙም ለማስፋት እየተሰራ መሆኑን ግንዛቤ ያዙልን። ውስጥ ያሉት ያነሳቸው እንደፈለጉ የሚያደርጉ ሰራተኞች ግን ዜሮ ቶለራንስ ነው። ስለዚህ መረጃ ስጡን። ከተማ አስተዳደሩ የግብር ከፋዩን ችግር ለመፍታት ቁርጠኛ መሆኑን በዚህ አጋጣሚ ላረጋግጥላችሁ ወዳለሁ። አንዳንዶቹ ሂደት ይፈልጋሉ፣ ስርዓት ይፈልጋሉ፣ አዋጅ መቀየር ይፈልጋሉ፣ አሰራር ይፈልጋሉ። አንዳንዶቹ ደግሞ በአጭር ጊዜ ውስጥ መረጃና ማስረጃ ተደራጅቶ ከቀረቡ ከተማ አመራሩ ማስተካከልና ማረም የሚችላቸው ናቸው። እነዚህን ለይተን እናርማለን፣ እናስተካክላለን፣ በጋራ እንሰራለን። በቀጣይም ከግብር ከፋዮች ጋር መሰል ውይይቶች ይደረጋሉ ተብሏል።